بوتاجا كما جيتنا ملك اينو ارتفجا سيكون لانت وانا مناصر او يجت ملال امين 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 يغرم لينجر ادلل انت كتمچاچ نغر كلون كوچ ادركه لجيتا بلا يوتا سونك እውነት ነው አንተ ብዙ መሆን ትችላለህ እውነት ነው ብዙ መኖር ትችላለህ እውነት ነው ብዙ ማኖር ትችላለህ እውነት ነው አሁን ሁሉ አስቀምጣሃል እውነት ነው ግን ሰይጣን አንተን ባለዳ ሊያደርግ በገንዘብ ሊመታ ነገር ባዶ እንዲሆን እጅግ በጣም ዲሃይት ይፈልጋል ጌታ ብሎኛል መንፈሳዊ አይን ይከፍታለሁ አሜን አንተ በህይወቴ ማየት ትፈልጋለህ በጣም እጅግ በጣም መስማት ትፈልጋለህ እጅግ በጣም ለጌታ ሞት ትፈልጋለህ እጅግ በጣም ወደ ኋላ ልትመለስ አይሆን አንተ ሁሉ ግን ዘግተህ መጣ ሰው ነህ እውነት ነው I'm more to be legal. What a little bit of a And so, Jesus, I live. Jesus. Digga, we see. Jesus. Zare Mustafa Legalo. In your artificial second, Kazare Matajamo Lebizo Chachu, one man as you get the man. Amen. One man as you get the man. Amen. Lay the mighty general. Amen. ኦሩኩ ማይት ጀምራለ አሜን በስታ ማይት ጀምራለ አሜን በርካታ ሰዎች አላችሁ ከዛሬ ጀምሮ በስል በስልክ ባደረሻ ለይታችሁ የማያሻማ ትንብት መናገቱ ጀምራላችሁ አሜን ስለ ኢትዮጵያ ታያላችሁ አሜን ስለ ሀገር ታያላችሁ አሜን ስለ ከተማ ታያላችሁ አሜን ስለ መንግስት ታያላችሁ አሜን ልጁ አይን ይገጠምላችኋል አሜን እስኪ ነገሬ አይበላሽ በዛንተ ነገሬ አይበላሽ ማን ለጌታ ክብር የሚያመጣ አንድ ሰው Just hello le geta chabachaba si Untari ke yele wa what's good nuro e endi ya swami go el jada ina zala le vide yebzande ana chabachaba Untari ke yele wa what's good nuro e endi ya swami go El jada ina sala le bide yebzalle elal tajabich yebzalle ahoda bebeskana yebzalle nageta desala le nguso yebzalle ahoda bebeskana hallelujah passport alle beji alenya bet no ene yante passport bedink na patamla et sika ite sayhon izi mami alech አሜሪካ ሄጄ በአሜሪካ ከተማ ላይ አምስት ዋና ዋና ቦታዎች ጌታ ቸርች እቶ ይያለ አሜሪካ ትቼ የመጣ ነብይ ነው ትቼ ነው የመጣው ነው አሜሪካ ብርቅ አይደለም ግን ጌታ ሲናገር ጫካም ብርቅ ነው ኤስ ለከ እስቲ አሜን አሜን አትሉማ አሜን እራሴ አሜሪካ ሄጄ አምስት ቸርች ፕላንት አድርጌ ትቼ የመጣው ሰው ነኝ ምንም የሚያስቀና ጉዳይ የለም ግን እግዚአብሔር ከተናገረ አሜሪካ መሄድ ይወዳለሁ ካናዳ መሄድ ይወዳለሁ ምድረ ባታ ይወዳለሁ ዛሬ በጌታ ትጅ ነው የምናገረው እግዚአብሔር ባንተ ላይ ያሰበው ትልቁ አላማ ለፈጸም ጊዜ ደርሷል አሜን ይገርም ነው ዛሬ እንኳን መጣ አሜን እሺ እኔ በልሲ እኔ የትኛው አይነት ስራ አልሰራም የትኛው አይነት ስራ አልሰራም ወንጌል ይዤ ወንጌል ይዤ ያስልኝ እሱ ምን ነው እኔ ሲጀመር ባይብል ሳሊዝ አልንቀሳቀስም ዛሬ ሁለት ቀኔ ነው እንግዲህ አሳ ከገባው ያለ ያስኩት ለምን እንደሆነ አላቅም ብቻ በጣም ረዘመብኝና እኔ ወንጌል ብዙ ሰው ሊያቅ ይችላል ያለ መጽሐፍ ቅዱስ ከዚህች እዚህ ቻለ ራመድም ሽንት ቤት ብቻ ስገባ ነው ባይብል ማሊዘው ታንድ ዛሬ ባዶ መጣ ዛሬ ብቻ ነው ይሄው እሱ ያቃልና አጋጣሚ ወእሱን ፈልጌ ስለመጣው ይሄን ብቻ ይዤ ወጣው መውሰድ ከፈለክ ልስጥ እኔ ዛሬ ሲል ሳይሆን የተባልኩም ማለት ነው ከእጅ ባይብል አይለኝ ነው ሰማሁት አሜን ያዝልኝ አሜን ወደለ ከፈርክ አሁን ስም ያራው ወደለ ለኮንፈርሜሽን ነው ባይብል ከእጅ ወጥቶ ያቀም ማለት ዝም ብዬ አልጸለኩ አንስቼ ኢንካያስ ካንቲ አይልኝ የሚያልኩ ነበረ ላውራ መልስ እሱ መልስ ሰጠ እንጂ ከእሱ ሰምቼ አይደለም የሰጠው አንተ እንዴት ነው የምትሆነው ሰኞም ታገለግላለህ ማሰኞ ታገለግላለህ አሜን ወደ ታገለግላለህ አሙስ ታገለግላለህ አሜን እቺ ቀን ያዝልኝ አሜን አንዳንድ ስቴፖች አሉ ታልፋለህ አሜን በኢትዮጵያ ውስጥ አንተ ሀብታም ነብይ ነው የምትሆነው አሜን እስኪ እኔ በልስ እኔ በነገር ሁሉ ሀብታም ነብይ በነገር ሁሉ ሀብታም ነብይ ነው ማለት ሳካልክ አሜን ወንደኒ ማነ ኢየሱስ ማሚ አንድ ይቆማል ሰይጣን ባንቺ ለመጥፎ ጉዳይ ያመጣ ነው ላትነሽ እግሪሽን ወገብሽን ሙሉ ሽባርጎ ሊያስቀምጥሽ እውነት ነው በጣም ነው የሚያምሽ አይደለም እውነት ነው
በጣም ያምሽ ሁሉ ቦታ ሰውነቴ ጤና አይደለም ነው አንደ ወር ዝምጡ ሁሉ ቦታ ያምሻል አዎ ያጂ እንደዚህ እሺ የሰራዊት ጌታ እግዚአብሔር ሆይ ከላይ ከጸግሮ አጀምሮ እስከ እግሮ ጫፍ ድረስ አሜን አሁን ደግሞ ሙሉ ሰላም አሜን ሙሉ ሰላም አሜን ሙሉ ሰላም አሜን ሙሉ ሰላም አሜን እኔ ያየሁት አላማረኝ ነው ወርቃሞ እንዘስት የጂና እህ ይድዋንደለ ሙሉ ፈውስ እንዲወልልሽ አሁን ሲከት ያገኝሽ እስቲ አሜን አሜን ጦር ሜዳ ሄዶ ሞት ተብሎ በልጅ ምክንያት አልቀሳል ፎቶ ከፈርግልኝ በልጅ ምክንያት ነው እ በጆሮ ሰምቻለሁ ና ወደዚህ ና ወደዚህ ለጌታ ክብር ጭብጨባ ለታላቁ ሲ ሰይ ለማድነው ከፍ ማድረግ ገብረ የምታከብ ዘበራ በመሸላለም ማብቃት ለጎብ ነገር ዘዛረበ ፎያለ ወዳንተ ሲመጣ አመነተ ባንተ ቡልበት ና ወደዚህ አንተ ሞተ ተብለሃል ሞተ ነው ና እዚህ ጋር ወደዚህ ና ወደዚህ ባለቤት በማብራት አደጋ ሞተች እንዴ አዎ አዎ ማብራት አደጋ በሞት በማብራት እ ወሬ አንተ ሰማው ወሬ በማብራት አደጋ ሞተች ስመኛ እሺ እኮ ባለቤት ማለት ነው አዎ እሷ ሞታለች በዚህ አመት መስከረም 7 ነው ደብዳቤ ሰጥኩ 7 ለቅሶ ተያዝኩኝ እሱ በህይወት አለ ክብር ክብር ለናስራ ዘሚን ፈታ ከንበሬን ዘበረ የእዳ ጽፈቴ ባንዴ ደመሰሰ ጨለማ ይበርቷል ነፃ ወጥቻለሁ አመሰግናለሁ አለታ ደስ ያለው ጨብጨባ አመሰግናለሁ ማህተሜን ፈታ ከንበሬን ዘበረው የእዳ ጽፈቴ ባንዴ ደመሰስከው ጨለማ ይበርቷል ነፃ ወጥቻለሁ አመሰግናለሁ አለልታ ጨብጨባ ለጌታ ሃሌሉያ እኔ ማረው ደሊንገር አንዴ ቁጭ በለው ጌታ ሆይ ጌታ ሆይ ስሜ ይባረክ ስሜ ይባረክ እኔ ማረው ደሊንገር በቅርብ እንዲህ ይሆናል አሜን ናታን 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 ልጄ ነው ናታን ልጄ ነው አዎ ቤት ያለው መጨረሻ ልጄ ነው አራት ነው ልጄ ያለክ አዎ ሁለት ሴት ሁለት ሴት ሁለት ወንድ ሁለት ወንድ እ ሞተ ነው የምትለው አይ ሞተ ብያለሁ ያው ልክ ናታን በማይበት አይ ነው ማየው ናታን በህይወት አለ አይደለ በህይወት አለ እ ዮሴፍ አይደለ ዮሴፍ ሁለቱም በህይወት አለ ህብር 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 ለናስ እጀሰደደ ደግደግ ሃሌሉያ አፋሮች አሜን አሜን አፋሮች አፋር አፋር አው አፋር መልከረው ወረዳ አፋር መልከረው አው አዋሽ ከየት ነው መጥቶርሶ እ ከመልከረው አፋር ነው አፋር ክልላው እኔ ይሄ ልጅ ይሄ አንድ ትዝታ ለሰማይ አምላክ ልጅ ናታን ያለው ማርቆስ ማርቆስ እኔ ነኝ አባቱ ነኝ አባቱ ነኝ ይሄው በህይወት አለ አሜን አሜን ይሄ ልጅ ይመጣል አሜን በቅርብ ግዜ ይመጣል ይሄው በጌታ በቅርብ ግዜ ይሄ ልጅ በአካል ናታን ይዘ አንተ እዚህ ቦታ ቆመ አራት ሆናችሁ ቆማችሁ ነው ማይክ አሜን አሜን አፋሮች ይስሙ ልጅ በህይወት አለ አሜን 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 እስ እግዚአብሔር ሆይ በልስ እግዚአብሔር ሆይ ድገም እስ እግዚአብሔር ሆይ በልስ እግዚአብሔር ሆይ ድገም እግዚአብሔር ሆይ ድገም እግዚአብሔር ሆይ ጩኸቴን ጩኸቴን ስለሰማህ ስለሰማህ አመሰግናለሁ አመሰግናለሁ አንተ ደስ አለኝ ይሄ ሰው ምን ይሄ ታቃለ ሃሌሉያ አብራችሁ ናችሁ አዎ ናይ ቅፍ አርግታ ታቃጥቆስ ደስ ያለ ጌታ ሲ እግዚአብሔር ተባረክ
እግዚአብሔር ተዋጊ አይ እግዚአብሔር ተዋጊ ነው ለምን አብራቹ አልቀሳቹ አይደለም አብራቹ አልቀሳቹዋል አልቀሳቹዋል አሁን አንድ ላይ ለምዝጋን ተመጣላችሁ አንድ ላይ ለምዝጋን ተመጣላችሁ ምርኳቹ ተመለሰ ታሪክ ተቀየረ ኃይል ይታደሳል ያንተ ምርኮ ይመለሳል ሂድ ከልጅ ጋርና አንተ ኮልጄን አትሞትም ብሎኛል የሞተን መውጊያ ኢየሱስ ሰብሮኝ አንተ ኮልጄን አትሞትም ብሎኛል የሞተን መውጊያ ጆቻችን ከፋር ወዳ ባብላጌ ሞትን አልፍ ያለው ባብላጌ ሞትን አልፍ ያለው ሃሌሉያ እስቲ ፎቶ ከፈርኩ የማንም ፎቶ ካለ ከፈርኩ የያዛቸው ሰዎች ወደ ላይ ከፈርኩ እንዲህ ይሆናል በጌታ በኢየሱስ ስም በእነዚህ ፎቶዎች ላይ አዋጅ አውጅ ያለው ከዛሬ ማታ ጀምሮ ምርኮ እንድመለስ አሜን ይሄ ምንሽ ነው የት ነው ያለው ያለበት ቦታ ማይታወቅ ዝም ብሎ ነው ዞሮ ነው ያለው ይፍታ ያው ታማ ነው ስምንት ወር ቴድሮስስ ኤልፌስ ነይ ቶሎ ብለሽ እልልታን ጨምሩ ለንጉሱ ከፍ አድርጉና አንተን ካገኘ ሰው ምን ይሆናል ማን አንተ ሞት ያለው ይሄ ልጅ አብሬ ነው ብዬ ስልክ ተሰጥቶ ነበር በፊት ስለዚህ ሲደውል ሞት ያለው ማን ነው ልጅ ነው የኔ ልጅ ነው ያንተ ልጅ አዎ በእውነት ተመስገን አልሞተም አዎ ማን ነው ስሙ ተመስገን በእውነት አልሞተም ብዙዎቹ ናቸው ውድቀትን ቢመኙ ሞትን ደብቁት ጉድጓድ ተደፍኖ አምላኬን ታምኜው አላሳፍረኝም ጌታን ሰጥቶኛል በታረበ የፈራዋቸውን እንደዚህ አላበዛ አልፌያቸዋለሁ ጌታ ባለበዛ ሁሉ ድንቅናል አለፍ እንደ ዋዛ አስጨናቂዎቼ ቾቻችሁ ከፍ አድርጉና ባምላኬ ሞትን አልፍ ያለው ሃሌሉያ ዝምብሎ የሚሞት ልጅ የለኝም በለሰ ዝምብሎ የሚሞት ልጅ የለም እንደዛ ብዬ ነው መጀመሪያ ተደውሎ ሲነገረኝ ለልጄ ነው ተደውሎ የተነገረኝና ስታለቅስ አይሆንም ይሄ ዝምብሎ ወሬ ነው አይሆንም እኔ ሰማሁት እንደዚህ አይደለም በጣም ስለሱ ይጸልይ ነበርና ከኛ ቤተ ሰባ ተቃላኝ እንትን ክርስቲያን ነኝ እሱ ከአለም ወጣና ስለሱ ይጸልይ ነበርና የእግዚአብሔርን ድምጽ ሰምቻለሁ ስለዚህ የዓለም አቀፍ ሰው ነው እሱ ብሎ እግዚአብሔር ስለተናገረ ብዙም በቃ ስለሱ አልጨነቅም ነበርና አጋጣሚ ምንም ሳይታሰብ ነው ወጥቶ የጠፋብኝ
ከዛ ተከትሬ እስከ ብዙ ቦታ ሄድኩ ሱን ፍለጋ ከዛ በቃ ማግኘትም አልቻልንም እናቱም አሁን በጣም እንትን ምትለው እናቷ አይን አልሰማችም ለእንደዚህ ተሰውቷል ብሎ በጆሮ ለእሷ ነገር ያለቀሰችኝ የሱ ታላቅ አለችና ያለቀሰችኝ ወደ እኔ ደወለችና አይሆንም ይሄ አልኩት አይሆንም ይሄ ውሸት ነው አይሆንም አልኩና በዚህ ዘግቼ እንደገና ልጁን አጣራሁት እንደዛ እንደዛ ነው በቃ ስለዚህ አጋጣሚ መጀመሪያ ስንሰለፍ የመጀመሪያ ሰው ነው እሱ አለኝ በቃ ከዛ ከሰማውና አይሆንም በቃ አልኩና አልተቀበልኩትም ተቃወምኩት ምክንያቱም የሰማው ድምጽና ከእንትን ጋር የተለየ ነበር እንኳን ደስ አለ አሜን ገና ለዚህ ሲቆም ጌታ ተናገረኝ እዚህ ቆሜ ያለው ጌታ ተናገረኝ እሺ የሞተስ ወሬ ሰማሱ አንተ መጣ እንጂ እውነት ጌታ አሳይቶኝ ስፔሲፊክ ተመስገን አይቻለሁ እሺ ጌታዬን አመናለሁ አትዋሽ አትዋሽም እግዚአብሔር ልክ ነህ እግዚአብሔር ሰው ልክ ነህ እንኳን ደስ አለህ እሺ ዛሬ በሐዘን ዛሬ ንግግር ነው ነገ ሆኖ እናገኛለን አሜን እግዚአብሔር ጣልቃ ይገባል አሜን ያደርጋል እሱ አመናለሁ አባቴ አመናለሁ ያደርጋል እሱ ዘርጋ እጅን ሁለት እጅ ዘርጋ ሃሌሉያ ሰይ አሁን ባለቤቴ ይሄን ወሬ አልሰማችም በቃ ደብቄ ታለቅሳለች ጧት ማታ ታለቅሳለች እሰነ እጃችን ከፋር ወለ ኢትዮጵያን ሰልያንደ ሞት ይብቃ ወጊያ ይብቃ ወቶ በዛው መቅረት ይብቃ እጃችን ከፋር ወሲ እዚ 15 ሰከንድ አብረን ጸልይ ሁላችን እስቲ 15 ሰከንድ አይናችሁን ጨፍኑ እስቲ እጃችን ከፋር ወሲ ከቻላችሁ ተበርከን ጸልይ እስቲ ለኢትዮጵያ ባካችሁ ምንወደው ልጅ ምንወደው አባት ምንወደው ሰው ያጣ ነው ይሄ ጉዳይ መቆም አለበት ባካችሁ ሸላ ባህዲያስ ሁለት እጆቻችሁን ከፈርሙ ወደ ላይ ሁለት እጆቻችሁን ክራ ባህዲያ ነው ሁለት እጆቻችሁን ከፈርሙ እንጸልይ ሲያንደ እባክህ ያለ እባክህን እግዚአብሔር ሆይ ይብቃችሁ በለን የዘላለም አምላክ እግዚአብሔር ሆይ የአብርሃም የይስሐቅ የያዕቆብ አምላክ ያለህና የምትኖር የዘላለም አምላክ እግዚአብሔር ሆይ የወንድማማቾች ሞት ደም መፋሰስ ይብቃችሁ በለን እግዚአብሔር አምላክ ሆይ በቃል እንደተናገርከው እግዚአብሔር ከተማን ካልጠበቀ ጠባቂው በከንቱ ይደክማል እንደሚለው እንደ ቃል ያንተ ጥበቃ ከሌለ ጥበቃ ሁሉ ከንቱ ድካም ይሆናል የዘላለም አምላክ እግዚአብሔር ሆይ ቃል ሲናገር ኢትዮጵያ እጆቿን ወደ እግዚአብሔር ተሰረጋለች ተብሎ ተጽፏልና እኛ ይሄው ኢትዮጵያውያን በሙሉ እጆቻችንን ወደ አንተ እናነሳለን በተመለሳችሁ ጊዜ እመለሳለሁ ከዚህ ከታላቅ ሰራዊትና መከራ አድናችኋለሁ ያል የዘላለም አምላክ እግዚአብሔር ሆይ ይህ መከራ ይብቃ በለን እግዚአብሔር ሆይ ይብቃ በለን እኛ ተስፋችን አንተ ነህ ጋሻችን አንተ ነህ መመኪያችን አንተ ነህ ጥላችን አንተ ነህ የዘላለም አምላክ እግዚአብሔር ሆይ እባክህን ይቅር በለን እባክህን ማረን ድፍረታችንን መተላለፋችንን አንተን አለመስማታችንን እግዚአብሔር አምላክ ሆይ የቀባሃቸውን መልክተኞችን መንካታችንን ይሂደን በቃ በለን ዘመን ቆጥረ ቀን ቆጥረ ይህ ክፍያ መጥቷልና የዘላለም አምላክ እግዚአብሔር የቅዱሳን ጩኸት ወደ አንተ ይውጣ የእኛ ጩኸት ወደ አንተ ይውጣ እግዚአብሔር ሆይ እስራኤል እግዚአብሔርን ከበደለ በኋላ ወደ አንተ ፊት በጮሁ ጊዜ አንተ ጩኸታቸውን ትሰማለህ ዛሬ አንተ የእኛ አምላክ ነህ የእኛ አባት ነህ እኛ የኪዳን ዘር ነን የተስፋው ዘር ነን የቃል ኪዳን ወገን ነን የዘላለም አምላክ እግዚአብሔር ሆይ ይህ መራራ ለቅሶ ይህ መራራ ጩኸት ኢትዮጵያ ልጆቿን አትገብር ኢትዮጵያ ልጆቿን አትገብር ኢትዮጵያ ልጆቿን አትገብር ፖለቲካው ሰላም ይሁን መግባት መውጣቱ ሰላም ይሁን መንገዱ ሰላም ይሁን መስማማትን ስጠን አንድነትን ስጠን መዋደድን ስጠን መፋቀርን ስጠን
ልጅነት ይብቃን እግዚአብሔር ልጅነት ይብቃን መከፋፋት ይብቃን መጠላላት ይብቃን እግዚአብሔር ሆይ እናት ልጅዋን አትገብር ጌታ ሆይ እናት ልጅዋን አትገብር ሀገረ የነገ ተስፋ ልጅዋን አትነጠቅ እግዚአብሔር ሆይ በቃ በለን አንተ በቃ ካልሃልክ ማን ይለናል ሃሌሉያ እሺ ጃችን ከፋርጋነስ የሰራዊት ጌታ እግዚአብሔር ሆይ በጌታ በኢየሱስ ስም ይባረክ አሜን አንተ ስትነሳ ሁሉ ሰላም ይሆናል አሜን ግራ ገብቶናል አባቴ እግዚአብሔር ሆይ ምናኛው ጉዳይ ሁሉ አልተመቸም ከዚህ ጉዳይ ነፃ የምታወጣ አንተ ብቻ ነህ አሜን እኔ ዛሬ ጸልያለሁ ስለ ኢትዮጵያ አንተ ተነስ አሜን ስለ ኢትዮጵያ አንተ ተነስ አሜን ያማረ እንዲሆን አንተ ተነስ አሜን አሁን አባት እግዚአብሔር ሆይ አንተ በቃ በለን አሜን ድንገታዊ ሰላም ይሁንልን አሜን ከዚህ በላይ ሀዘን አይሁን አሜን ከዚህ በላይ ረሃብ አይሁን አሜን ከዚህ በላይ በሽታ አይሁን አሜን ከዚህ በላይ ሞት አይሁን አይሁን ከዚህ በላይ ጭንቅ አይሁን አይሁን ስለምታደርክ እናመሰግናለን አሜን ስለሰማኸኝ እናመሰግናለን አሜን ስለምሰማ እናመሰግናለን አሜን እስቲ አንዴ ቁሙና ሁለት እጃችሁን ወደ ሰማይ ከፍ አድርጉ እንዳይደክማችሁ ቆማችሁ እጃችሁን ከፍ አድርጉ አንዴ ለአምስት ሰከንድ አይናችሁን ጨፍነን እጃችሁን ከፍ እናደርግ እስቲ ያሊል ይችላል በል እንጂ ይችላል በል እንጂ እኔስ ተስፋ አልቆርጥም በጌታ አያለው ሲፈታ እንቆቅልሽ አያለው ሲፈታ በጌቶሽ ጌታ ኢየሱስ ጌታ ነው መልካም ዘና እስከሚሰማ ድረስ እሷክቡ አትሰማም ዛሬ ቃላው እስቲ ያለው ጌታ ካንተ ጋር ነው ዘርጋ እጄን እግዚአብሔር አንተን በኃይል ይገልጣል አሜን ገና ታገለግላለ አሜን ፊት ይሳካል አሜን እሱ ሁለት እጄን ዘርጋ እንደዚህ ዘርጉ እጆቻችሁ ግን ትመሰክራላችሁ ዛሬ አሁን በመጸለይ ጸሎት እንድል ይሆን ነው ለብዙዎቻችሁ የእረጅም አመት ያገ ዛሬ ይፈታል ይፈታል ምርኮቹ ሙሉ ይመለሳል ይመለሳል ኃይላችሁ ይታደሳል ይታደሳል እንደ ነገር አይበላሽም በልሰ ነገር አይበላሽም እንደ አይበላሽም እንደ አይበላሽም